ቤተሰብ፣ ስራ፣ ጤንነት፣ እናታችሁ፣ አባት፣ ቤተሰብ ጋር ትደውላላችሁ። አላህ ይጠብቃችሁ በያላችሁበት፣ ያሰባችሁትን አላህ ያሳካላችሁ። የዛሬ ቪዲዮአችን በጣም የምወዳቸው ሳሙና ከተውኩኝ በጣም ረዥም ጊዜ ነው። ደግሞ ከሀገር ቤት ስንወጣና ትንሽ አደጉ የሚባሉ ሀገራቶች እንደ ድል ሆኖ ስንወጣ ወይንም የእንጀራ ጉዳይ ሆኖ ስንወጣ እኔ እንዳየሁት ከሆነ ብዙም የፊት ሳሙናዎች አይገኙም፣ አይታዩም ማለት ነው። እንደ ሀገር ቤት ዝም ብሎ በየአይነት የሳሙና አይነት ይልቅ እንደዚህ በፈሳሽ መልኩ ወይንም ደግሞ በአረፋ መልኩ ፎም ወይንም ክሊንሰር የሚሉት ነው አብዛኛው ያለው። ለምን እንደሆነ ባይገባኝም ዝም ብዬ በሱ ታጠብ ነበረ። ከጊዜ በኋላ ግን ሳነበ ስሰማ እያደርኩ ሲሄድ ማለት ነው እየገባኝ መጣ ከሳሙና ይልቅ ፈሳሹ ጠቃሚ እንደሆነ። በቀላል አማርኛ በእጃችን ታጥበን እዛ ማስቀመጫ ላይ ወይንም ሽንት ቤት የሆነ ቦታ ነው የምናስቀምጠው ሳሙናውን። እንደዚህ ግን ፈሳሽ ሲሆን ከባክቴሪያ ይገለላል፣ ንፋስ አይገባውም፣ ዝም ብሎ አዋራ ነገር የማይነካውም። ፈሳሽ ሲሆን ሞር የተመረጠ ይመስለኛል በአጭሩ ማለት ነው። ወደ ኬሚስትሪው ሳንገባ ውድ እህቶቼ፣ መቼስ ወሬ ታበዣለች ትሉኛላችሁ። አላህ ይቅር ይበላችሁ። እኔ ትቼላችኋለሁ ብታስቀይሙኝም፣ አላህ ይተውልን ወንጀላችንን እና ወሬ ወድጄ አይደለም፣ አላህ ምስክሬ ነው። እስቲ ቆይ የገባኝን ያህል ላስረዳ፣ የሆነ ነገር ልጨምርበት ብዬ ሳልሰስት ነው እያወራው ያለሁት እንጂ 7-5 ደቂቃን ባወራ እስከ 10 ደቂቃ ያወራሁትን አገኛለሁ፣ ለጥቅም ከሆነ ማለት ነው። ለወሬም ከሆነ ደግሞ ዘግቼ ከልጆቼ ከባለቤቴ ጋር አወራለሁ። ግን ማስረዳት የምፈልገውን ያህል እየሞከርኩ ነው እንጂ ለሌላ ይምሰላችሁ። በጣም አረዘምሽ ካላችሁ እያሳለፋችሁ እዩት። በጣም ይቅርታ ይህንን ስል ሌላዎቻችሁን እንዳላስቀይም እና ወደ የፊት ሳሙናዎች ወይንም ደግሞ ወደ ስቴፓቸው ስናልፍ ማለት ነው በየቁጥሩ አስቀምጥላችኋለሁ። ሁለት ጥሩ አይደሉም ሲባሉ ሰምቼ ያቆምኳቸው ወይንም ደግሞ በጣም ብዙ ሰዎች ይህንን የፊት ክሬም አትጠቀሙ ሲባል ሰምቼ ያቆምኳቸውን በቀይ ኤክስ አደርግበታለሁ። እኔ በራሴ ያው ሲባል ስለሰማው ነው ያቆምኩት እንጂ በጣም በርካታ ሰዎች ኮምፕሌንስ ያደርጉት ይቅርብኝ ብዬ ተውኩት እንጂ ምንም አይነት ሳይድ ኢፌክት ወይንም ለውጥ አሳይቶብኝ አይደለም። ቢቀርብኝ ሳ ብዬ ነው የተውኩት። እናንተም የራሳችሁን ውሳኔ ወሰኑ። እና እነዚህ በጣም ጥሩ ናቸው የምላችሁ የፊታችን ሳሙናዎች ወይንም ክሊንሰሮች፣ ደስ የሚለው ነገር የፊታችሁን ቆዳ ታይፑን ካወቃችሁ እሱ ነው ትልቁ ነገር። እንግዲህ ለፊታችን ምን አይነት ቆዳ እንዳለን ማወቁ ግድ ይላል። ኦይላማ ስኪን ያለን ኦር ድራይ ስኪን ነው ወይንም ደግሞ ይሄ ኮምቢኔሽን ስኪን ያላችሁ፣ የትኛው የቆዳ ታይፕ እንዳላችሁ የግድ ማወቅ ያስፈልገናል። ከዛን የቆዳችንን ታይፕ ካወቅን በኋላ አንብበን ዘይታማ ፊት ካላችሁ ለዘይታማ የሚለውን ፎር ድራይ ስኪን የሚላለ ፎር ኦይሊ ስኪን የሚላለ ወይንም ደግሞ ፎር ኮምቢኔሽን ስኪን የሚላለ እሱን አንብባችሁ ብቻ ግዙ። ከዛ በኋላ እኔ በጣም የወደድኩትና ሁሌ ስጨርስ የሆነ ሌላ ክሬም ሎሽን እንትን የፊት ሳሙናም እየገዛው ተመልሼ እዛው ጋር የሚሄደው በጣም ከልብ የወደድኩት ኦሌይ ነው። ኦሌይ የፎሙን የጄሉን የክሬሙ ይሁን ያጋጠመኝን እየቀያየርኩ የኦሌይ ብራንዶችን በጣም ነው የወደድኩት። በሁለተኛ ደረጃ ያው በቁጥሩ እንደምታዩት ማለት ነው ሲታፊል ነው። ሲታፊል በጣም የተመቸኝ ሲምፕል የሆነ ኢንግሪዲየንት ብዙ ነገሮች ያልተቀላቀለበት ቆንጆ የፊት ክሊንሰር ወይንም ደግሞ የፊት ለሆኑ ክሬሞችም ሁሉም አላቸውና ሲታፊል ነው ሁለተኛ ላይ በጣም የወደድኩት፣ ብዙ ሰዎችም የሚያመሰግኑት። በሶስተኛ ደረጃ ደግሞ ሲራቬ ነው። ሲራቬ በጣም የምወደው በጣም ደስ የሚለኝ ስታጠበት ፍሪግራንስ ፍሪ ነው፣ ብዙ ነገሮች ፍሪ ይላል። ጥሩ የሆነ በተመጣጣኝ ዋጋ ከ$10 በታች ከ11 እንደዚህ ዶላር በታች የምንገዛቸው በየቆዳችን ታይፕ እና ሎሽኑን ከፈለጋችሁ ዘይቱን ሲረሙን ከፈለጋችሁ ሁሉም የራሱ የሆነ ያለው በጣም የምወደው ሲራቬ ነው። በአራተኛ ደረጃ ወይንም ደግሞ በተደጋጋሚ አንዱን ስቀይር አንዱ ጋር የምመለሰው አቪኖ ነው። አቪኖን በጣም የምወደው ፕሮዳክት ነው። ካልሞክራችሁት ገዝታችሁ ብትሞክሩት፣ በፎም አለው፣ በጄል አለው፣ በክሬም መልኩ አለው እና የምትፈልጉትን ገዝታችሁ መሞክር ትችላላችሁ ማለት ነው። በቀጣይነት በጣም የምወደው ፊታችንን በጣም ክሊር የሚያደርግልን በተለይ ለአክኒ ብጉር ካላችሁ ማለት ነው ክሊን እንደ ክሊር የሚለውን እንደ ስክራብ አይነት አለው። ሌላዎቹም ስክራብ አላቸው በነገራችን ላይ። ስክራብ ደግሞ መጨረሻ ላይ ያሳያችኋለሁ።
ክሊር ኤንድ ክሊን የሚለውን በጣም የምወደው በቆዳችን ታይፕ ያለ በተመጣጣኝ ዋጋ ምንም ያልተካበደ ውድ የማይባል ነውና ክሊን ኤንድ ክሊርን በጣም የምወደው የፊት ፕሮዳክት ነው ማለት ነው። በመሃል አንድ ነገር ለበላችሁ በመሃል ማለት ነው እሱ ምንድነው ፊታችንን እንድንታጠብ ትኩረት ሰተነው በፊት እጃችንን እንታጠብ አትታጠቡ ማለት ያደለም ግን ብንቾክልም እንዲህ እጃችንን የውሸት ማለቅለቅ ሳይሆን ትኩረት ሰተነው እጃችንን እንታጠብ በተለይ ሴንሲቲቭ ስኪን ያላችሁ የሚቆጣ ስኪን ያላችሁ ሰዎች ማለት ነው ቶሎ ምንም የማይችል ቆዳ ለብጉር ቶሎ የሚጋለጥ ቆዳ ካላችሁ እጃችንን የመታጠብ ጉዳይ ትልቁ ሚና ይጫወታል። ሌላኛውና ደግሞ በጣም ጥሩ እንግዲህ ይሄንን ሁሉ አስነግራችሁ ሁሉንም ባንዴ ግዙ ሳይሆን ካጋጠማችሁ አንዱን ገዝታችሁ ከዛ በኋላ ይሄኛውን ስለመኩርኩት ሁሉንም መግለጽ ፈለኩ እንጂ የገዛችሁትን ያጋጠማችሁን ቀለል ያላችሁን አንብባችሁ የተረዳችሁትን የፈለጋችሁትን መምረጥ ትችላላችሁ። ስለተጠቀምኳቸው ነው እንግዲህ ስካውን ድረስ አንዱን ብቻ ስለማልጠቀም የመኩርኩትን ሁሉ ነግራችኋለሁ ማለት ነው። በመቀጠል ደግሞ በጣም የምወደው ኒውትሪጅና ነው። ኒውትሪጅናም እንግዲህ እዛው አካባቢ ያለ ሼልፉ ላይ የሆነ ፋሚሊ የሆኑ የፊት ፕሮዳክቶች ናቸው። ቀላልና ደስ የሚል በተለይ ሽፍታ ሲወጣብን ብጉር ነገር ሲያስቸግረን ዘይታማ ፊት ነው። የኔ ፊት ዘይታማ ነው። ለሁሉም ቆዳ ታይፕ አለ። ተስማምቶኛል። ብትሞክሩት ኒውትሪጅናን እመክራለሁ ማለት ነው። በክሬም አለው፣ ሎሽን አለው፣ ኦይል አለው፣ ሁሉም አለው። አንድ ላይ መግዛትም ከፈለጋችሁ ሌላኛውና በጣም ጥሩ በጣም የምትወዱት ከፍሪግራንስ ፍሪ እንግዲህ ሁሉንም የምትገዙትን ፕሮዳክቶች ከሽቶ ነገር ከሚሸት ነገር ፍሪ የሆነ ምንም እንኳን ከባድና የሚያስጠላ ሽታ ቢኖራቸውም የማይሸት የሆነ ቢሆን በጣም የተመረጠ ነውና በጣም የምትወዱት ትወዱታላችሁ ብዬ ከኦሌ ቀጥሎ በጣም ደስ የሚለ ይሄን ኤልፍ ነው። ኤልፍ በጣም ደስ የሚል በጣም ተወዳጅ በተለይ ደግሞ ትንሽ ፒግመንቴሽን ወይም ደግሞ እንደ ማዲያት አይነት ነገር ሆኖ የበዛ ማዲያት ሳይሆን ነጠብጣብ ይሄ ብላክ ሄድ ወይንም ደግሞ ዳርክ ስፓት የሚሉትን ነገር ፌድ ያደርጋል፣ ትንሽ ያቀላል ይሉታል። እኔ እሱ የለብኝም። ለዘይታማ ፊት ነው የምገዛው ለራሴ። ለሁሉም ቆዳ ታይፕ አለ። ብትሞክሩት በጣም የምወዳቸው የፊት ክሬሞች እነዚህን ይመስላሉ። በመቀጠል አንድ ነገር ልበላችሁ። አንድ ነገር ከማለቴ በፊት ይሄንን የፊት ስክራብ እዚህ ላይ የምታዩትን የፊት ስክራብ በሳምንት አንዴ ብንጠቀመው በጣም ጥሩ ነበረ። በጣም የምወደው ምንም አይነት ለውጥ ያላየውበት ነበር። አሁን ቀይ ያሰመርኩበት ቀይ ኤክስ ያደረግኩበት ማለት ነው። ግን በጣም በርካታ ሰዎች ስክራብ ነው ታውቃላችሁ፣ በተለይ አሜሪካን ሀገር ላላችሁ እህቶቼ የታወቀ ፕሮዳክት ነው። በጣም ፊትን ያጠራል። በጣም ወደው ነበር። በሳምንት ሁለቴ ይላል። እኔ በሳምንት አንዴ ብቻ ነው የምጠቀመው። በጣም ስለሚያደርቅ ፊትንና ፈካ ያለ ቆዳ እንዲኖረን ያደርግ ነበር ይሄኛው ማለት ነው። ግን ምን ይላሉ ውስጡ ያለው የተቀመመበት ነገር ለእግር መታጠቢያ ወይም ደግሞ ጠንካራ የሆኑ ቦታ መታጠቢያ እንጂ ለፊት በጣም ጠንቅ ነው ብለው በጣም ትልቅ አድማ እየተደረገበት ስለሆነ እንግዲህ እንደዚህ ከታማና ካልተወደደ በጣም ስለ ቆዳ ታይፕ ወይንም ስለ ክሬሞች የሚያጠኑ ሰዎች ካወገዙት ምንም እንኳን ቢስማማኝ ለማቆም እገደዳለሁ። እና ይህን የፊት ስክራብ እኔ ትቼዋለሁ። በጣም በርካታ የሆኑ ጥሩ የፊት ስክራቦች ስላሉ ከይሄ ግሪን ቲ ከግሪን የሚሰራ አለ፣ ከኦት የሚሰራውን አለ። ሌላዎቹን ቀይሬ መጠቀም ጀምሬያለሁኝ። ከቲማቲም የሚሰራ አለ። ይህንን ግን ትቼዋለሁ ማለት ነው። ኤክስ አድርጌበታለሁ። ፖንደስ እና ይህንን ሴንት እንትኑን ነው የተውኩት ክሬሙን። ይህንን ይመስላሉ። አላህ በያላችሁበት ይጠብቃችሁ። ፊታችሁን ስትጠርጉ በፎጣ ነገር ከጠረጋችሁ ፎጣውን በየጊዜው ማጠቡን አትርሱ። ሽንት ቤት ላይ አታስጡት። ካልሆነ ግን በሶፍት ብቻ ፊታችንን ብናደርቅ የተመረጠ ነው። በተመጣጣኝ ዋጋ ገዝታችሁ ፊታችሁን ጸዳ አድርጉ። የማውቀውን አስረድቻለሁ። አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እነዚህም በመጨረሻ የምታዩት ደግሞ የፊት ስክራቦች ቅድም ያልኳችሁ ናቸው። ሴንት ኤቭስ ናቸው። ትንሽ ይታማል። በተለይ ደግሞ አፕሪካት የሚለውን በተለይ በጣም ያወግዙታል እና ምንም ሳላይበት ትቻለው። የከሰሉ አለ፣ የግሪኑ አለ። የተለያዩ ስላሉት እሱን ነው የምጠቀመው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።